ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሜን። ክቡራን አበው ሊቃውንት ምእመናን ሁላችሁ በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። ምረት ቸርነቱን አብዝቶ እስከዚያ ቆየን። በእድሜያችን ላይ የዛሬዋን ዕለትችን ሰዓት የጨመረልን አምላካችን ስሙ የተመሰገነ ይሁን። ወንድማችን በክርስትና ስሙ ኃይለ ሚካኤል የሱን መታመም አስመልክተው ከሱ ጋር በእድሜ እኩያ የሆኑ ገና የሃይስኩል ተማሪዎች ናቸው ይህንን ጉባኤ ያዘጋጁት። ቅድም መምህራችን ሲያስተምሩ ጣራ በስተው የታመመ ወዳጃቸውን እንዲፈወስ ወደ ክርስቶስ ያቀረቡ ልጆች ሲነሱ ነበር ጓደኞች። እና ይህን ጉባኤ ያዘጋጁት ልጆች ጣሪያውን ከመብሳት በስተቀር ያላደረጉት ነገር የለም። የቀራቸው እሱ ነው። ያው ጣሪያውም ደግሞ ስለሚፈለግ ነው። እና የእነሱን ድካም የእነሱን ፍቅር አይቶ እግዚአብሔር ወንድማችንን በቸርነቱ ይፈውስልን። የዚህም ጉባኤ ዓላማ ያው ፍቅራችንን ለመግለጽ ነው። ፈውስ ከእግዚአብሔር ነው። ምህረት ከእግዚአብሔር ነው። ሰው ግን ደግሞ በሚቻለው አንዳች ነገር በማድረግ ለወንድም ያለውን ፍቅር ያሳያልና ይህንን ጉባኤ የታደማችሁም ከዚህ ጉባኤ ውጭ ደግሞ በሌላ የሚዲያ መንገዶች ይህንን ነገር የምትመለከቱ በምንችለው ሁሉ ወንድማችንን በጸሎት በገንዘብ እንድንረዳ ጥሪ ለማስተላለፍ ነው። አጭር ጽሑፍ አንብቤ ወርዳለሁ። የአንድ ሰው ውሎና አመሻሽ ይላል። ይህ እስካሁን ምንጩን ያላገኘሁት አንድ ወንድሜ በአንድ ወቅት የላከልኝ በፈረንጅ አፍ የተጻፈ የቆየ የአንድ ሰው ገጠመኝ ነው። አንድ ወንድም ስልኩን ድምፅ አልባ ማድረግ ረስቶ ወደ ቤተ ክርስቲያን ይገባና ስብከት ይማራል። በዚህ መካከል ስልኩ ይጮኋል። ሰባኪው ስብከቱን አቁሞ በዓይኖቹ ተቆጣው። ከስብከቱ በኋላ ምእመናን ስብከቱን በመረበሹ በጣም ወቀሱት። አንዳንዶቹም እያዩት ራሳቸውን በትዝብት ነቀነቁ። ከሚስቱ ጋር ወደ ቤታቸው ሲሄዱም ሚስቱ ስለ ቸልተኛነቱ ምክር መስጠቷን ቀጠለች። እፍረትና መሸማቀቅ፣ ውርደት ዘልቆ እንደተሰማው በፊቱ ላይ ይታይ ነበር። ከዚያች ሰንበት በኋላ እግሩን ወደ ቤተ ክርስቲያን አንስቶ አያውቅ። ውስጡ በጣም ስለተረበሸ ይህ ሰው ያንኑ ምሽት ወደ መጠጥ ቤት አመራ። አይምሮ እንደተረበሸ ነበር። ቁጭ ባለበት ድንገት የሚጠጣበት ጠርሙስ ወድቆ ተሰበረና መጠጡ በዙሪያው ተረጨ። ፍንጣሪው የነካቸው ሰዎች ወደ እሱ መጠጋት ጀመሩ። ሊጮሁበትና በጥፊ ሊሉት እንደሆነ ታውቆት ቀድሞ ዓይኖቹን ጨፈረ። ሰዎቹ ግን በተሰበረው ጠርሙስ ስብርባሪ ተጎድቶ እንደሆነ ተጨንቀው ጠየቁት። አስተናጋጁ መጥቶ የፈሰሰበትን እንዲያደርቅ ማበሻ ጨርቅ ሰጠው። የጽዳት ሰራተኛዋ መሬቱን ወለወለችለት። የቤቱ ባለቤት የመጠጥ ቤቱ አይዞ ያጋጥማል፣ እቃ ማይሰብር ማን አለ አለችውና ሌላ መጠጥ አስመጣችለት። ከዚያች ቀን ጀምሮ ይህ ሰውዬ ከዛ መጠጥ ቤት ቀርቶ አያውቅ። በቤተ ክርስቲያን ውስጥ ስልክን ክፍት ማድረግና ስርዓት አምልኮን መረበሽ መቅደስ ውስጥ ጫማ አድርጎ የመግባት ያህል የተሳሳተ ተግባር ነው። እንኳን ቤተ ክርስቲያን ኤምባሲ እንኳን ስልክን ውጭ አስቀምጠት ትገባል። ሰውየው ላጠፋው ጥፋት ግን በፍቅር የሚያናግረው ሰው በማጣቱ ከነ ስልኩ ሊጠፋ ወሰነ። ቤተ ክርስቲያን የድህነት ስፍራ ናት። መጠጥ ቤት ደግሞ የጥፋት ጎዳና ነው። በዚህ ሰው ታሪክ ውስጥ ግን በድህነት ስፍራ ካሉ ሰዎች ይልቅ በጥፋት ስፍራ ያሉ ሰዎች ለሰውየው ስህተት የተሻለ ፍቅር አሳዩ። አንዳንዴ የአንዳንድ ምእመናን ጠባይ ነፍሳትን ወደ ሲኦል ይሰዳል። አንዳችን የአንዳችን ጠባቂ መሆን እንችላለን። ዓለምን ለመፈወስ የሚቻለንን እናድርግ። ነፍሳትን ከማዳን ነፍሳትን ማጥፋት በጣም ቀላል ነው። መድኃኔዓለም ክርስቶስ የኃጢአተኞች ወዳጅ ነበረ። እሱ የማንንም ቅስም
በክፉ ቃል አልሰበረም። እኛ ግን ሰው ላይ ስንጨክን መጠን የለንም። በዚህ ምክንያት እንደ ኒቼ ያሉ ፈላስፎች ብቻኛው ክርስቲያን መስቀል ላይ የሞተው ብቻ ነው ብለው እስኪዘብቱብን ደርሰዋል። መጽሐፍ ቅዱስ ግን ሰው ሲሳሳት ስናይ ምን ማድረግ እንዳለብን እንዲህ ሲል ይናገራል። ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት። ገላትያ ምዕራፍ 6 ቁጥር 1 ወስብሐት ለእግዚአብሔር። ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻውን ውሰድ ሁሉ አንተ ነው ቢሉኝ እኔስ እንደ ስሟ ጣፈጣጣሁ እኔ ባለበት ሆኖ ምን ታለቀሙት አለ ውሃው ወይ ነው ውሃውን ወይ ያደረገው ጌታ በሐሳቡ ብቻ ምን ሳይናገር አይገርም በእውነት ምን ሳይናገር ተውያ ጎርሶ ያሻ በእውነት ውቅያኖስን በውሃ የሞላና ቅዱስ ጋር አቅፎት አይደለም ሙሉ ያለው እንዲሳተፉ ነው ከኛ ከክርስቶስ ጋር ሰራተኞች ነን ይላል ቅዱስ ጳውሎስ እና ውሃው ከተሞላ በኋላ ስሟ የጣፈጣጣው is and as moi yeta biatatu ya gur ya shaul ya sha hawenu sa exavier ibark henok da henok exavier ibark berdin bulalla mam is and as moi yeta ፕሮግራማችሁ በጣም አዝናኝ አስተማሪና ትምህርት ሰጣጣሁኝ አንቺ ለለሽበት ማእ አዶነው ስምሽን ካልጠራው ጣፋጭ መራራ ነው አጨበጥኩት ከመሶብ እንጀራ ማርያም የሚለው ስም ጣፋጭ ነው ሲጠራ ማርያም የሚለው ስም ጣፋጭ ነው ሲበላ ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻህው ኑሰድ ሁላንተ ነው ቢሉ ስንደ ስሟ የጣፈጣጣሁኝ እኔስ እንደ ስሟ የጣፈጣጣሁኝ ተስፋ ያደረገው አንቺን በሕይወቱ ስለሆንሽለት ነው ለተማሪ ራቱ እኔ ምልሻለው የኖሮ ጣዕሜ ከሞት ወደ ሕይወት መሸጋገሪያዬ ከሞት ወደ ሕይወት መሸጋገሪያዬ ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻህውን ውሰድ ሁሉ አንተ ነው ቢሉኝ እኔስ እንደ ስሟ ተስፋ ያደረገው አንቺን በሕይወቱ ስለሆንሽለት ነው ለተማሪ ራቱ
እኔ ምልሻለሁ የኖሮ ጣዕሜ ከሞት ወደ ሕይወት መሸጋገሪያዬ ከሞት ወደ ሕይወት መሸጋገሪያዬ ቢያበሉኝ ቢያጠጡኝ ፈትፍተው ቢያጎርሱኝ ያሻህውን ውሰድ ሁሉ አንተ ነው ቢሉኝ እኔስ እንደ ስሟ የጣፈጣጣሁኝ እኔስ እንደ ስሟ የጣፈጣጣሁኝ